የምታደምጡት ታዲያስ አዲስ ነው። ባሳለፍነው ሳምንት ሆነ የተባለ ነው ሞርኒንግ ስታር ሞል ላይ የጌጣጌጥ መሸጫ ቤት እኛ የሰማ ነው። ምናልባት የጥበቃ ሰራተኞቹ የእንቅልፍ ኪኒን እንደወሰዱ አድርገው ነው መረጃዎች ወጥተው የነገሩን። ግን በዚህ ጉዳይ ላይ የሞርኒንግ ስታር ህንጻ ስራ አስኪያጅ አቶ ሰይፉ ምን ይላሉ? እንደምን አመሹ አቶ ሰይፉ? እግዚአብሔር ይመስገን። እንደምን አመሸ ሰይፉ? ያ ሞክሼ ሰይፉ ለሰይፉ። መቼ ነው ዘረፋው ያጋጠመው ሞርኒንግ ስታር ሞል ላይ? ሰኞ ሌሊት ነው። ሰኞ ሌሊት ነው እንደዛ ሀፍን ያደረገው። እኔ እንግዲህ የሰማሁት የጥበቃ ሰራተኞቹ ተኝተው ነበር፣ ታመው ነበር። በጠበል ጠዲቅ ስም የእንቅልፍ ኪኒን ነው ዘራፊዎቹ የሰጧቸው የሚል ነገር ነው። ይሄ ነገር በፖሊስ ተረጋግጧል? በፖሊስ ገና አልተረጋገጠም። ፖሊስ ምን እንደሆነ አንደር ኢንቨስቲጌሽን ነው ኬዙ ያለው። ከጥበቃዎቹ እንደተረዳን አንዳንዶች ታመው እንደነበር፣ አንዳንዶችም ደግሞ ከፍተኛ እንቅልፍ ጥሏቸው እንደነበር እና በዚህ መካከል ነው ዝርፊያው የተካሄደው። ምናልባት ጠበል ጠዲቅ ነው በሚል ወይ ደግሞ በስጦታ መልክ የተሰጣቸው ነገር በፊት እንደነበረ አልጠየቃችኋቸው? ምክንያቱም ዘራፊዎቹን መጀመሪያ አግኝተዋቸው ነበረ፣ እቺን እስኪቀመሱ ብለው ሰጥተዋቸውን ያስተኟቸው የሚባል ነገር ስለተሰማ እዚህስ ላይ ተገናኝተው ነበረ ዘራፊዎቹና የጥበቃ ሰዎቹ? አሁን እሱን እንግዲህ እንደነገርኩ አንደር ኢንቨስቲጌሽን ነው። ማን ነው በትክክል ጸበል ጸዲቁን ያመጣው? ጸበል ጸዲቁን አምጥቶ የሰጣቸው ምንድን ነው? የትኛው ሰው ነው የሚለው እየተጣራ ነው ያለው። ግን አንድ ሰው ግን አምጥቶ እንዳበላቸው ነው በሙሉ ጠበቆቹ የሚናገሩት። በዛ ሰዓት 3 ሰዓት አካባቢ ነው። ተሰብስበውም ሲበሉ ታይቷል። እና ማን ነው ያመጣው፣ ምግቡን ማን ነው የመረዘው የሚለው ነው እንግዲህ አንደር ኢንቨስቲጌሽን ያለው። አሁን እኮ ሁለት ነገር ነው። በአንድ በኩል መታመም ነው፣ በሌላ በኩል ደግሞ ከባድ እንቅልፍ ነው። እና ትንሽ ይሄ እንግዲህ የፖሊሶችን መጨረሻ ውጤት የሚጠይቅ ይመስላል። ግን እንደው ከዚህ ተነስተው እርሶ፣ ምክንያቱም ብዙ ሞሎች አሉ አሁን አዲስ አበባ ውስጥ ጥበቃ ስራ ላይ ያሉ ሰዎች ከብዙ ሰዎች የተለያዩ እችን ያዝ እችን ብላ አይነት እችን ጠጣ አይነት ጥያቄ ሊቀርብ ይችላል። እና ከእናንተ ገጠመኝ ተነስታችሁ ግን ምርመራውና ውጤቱ እንዳለ ሆነው ምን ማለት ይፈልጋሉ? በትክክል ከሚያውቁት ሰው ካልሆነ በስተቀር የሚያውቁትም ሲባል የራሳቸው የሚመረጠው ጥበቃ ላይ ያሉ ሰዎች የመጡት ለጥበቃ ስለሆነ ራሳቸው አዘጋጅተው የመጡትን ምግብ ብቻ መብላት እንዳለባቸው ማንም ቢጋብዛቸው ጥበቃ እያሉ መብላት እንደሌለባቸው ነው ከዚህ ድርጊት ልንናገር የምንችለው። ምክንያቱም ምን እንደሚፈጠር ምን ታስቦ ሰው ምግብ እንደሚያመጣላቸው ስለማይታወቅ። ምናልባት አሁን ሰኞ ነበረ ሌሊት ዘረፋው፣ ምን ያህል ንብረት ዘረፉ ሊባል ይችላል? አሁንስ አደናው እነሱስ ተይዘዋል ወይ? እንግዲህ ያው እንደነገርኩ በፖሊስ ፍለጋ እያካሄደ ነው፣ እየፈለገ ነው ያለው። ገና አንደር ኢንቨስቲጌሽን ያለ ጉዳይ ስለሆነ ስለዚህ ምን ያህል ዘረፋ እንደተከናወነም አሁን መናገር አይቻልም። አዎ መናገር አይቻልም። ግምቱን የሱቁ ባለቤቶች ስለሆኑ ለፖሊስ ክሱን ያቀረቡት፣ እኛ በትክክል በውሉ የምናውቀው ጉዳይ አይደለም። አሁን ግን ሞርኒንግ ስታር ያው እንግዲህ ለበዓሉም አዲስ ዓመትም እየመጣ ነው እና መደበኛውን ስራ ቀጥሏል። ይሄ አጋጣሚ ነገር ነው፣ ይሄ አጋጣሚ እንዳይደገም ጥበቃችንን አጠናክረን ቀጥለናል የሚል ነገር ስላየው በሱ ጉዳይ ላይ የሚሉት ነገር ካለ ስንብት ጥያቄ ነው። እሺ። አዎ አሁን እኛ ማለት ከዚህ ትምህርቱን ወስደን ማለት በሞላችን ላይ እንደዚህ አይነት ነገር ሲፈጸም የመጀመሪያው ጊዜ ነው። ማለት ጠንካራ ጥበቃ አላቸው ከሚባሉት ሞሎች መካከል ነን። እንደ አጋጣሚ ሆኖ ሞሉም የሞሉም አካል ሁሉም በውስጥ ክፍል ያለ ስለሆነ ጥበቃ ጠንካራ ለማድረግ የሚበጅ ነው። በውጭ በኩል ያሉ ሱቆች ስለሌሉም ማለት ነው። ግን ይሁንና ከዚህ ትምህርት ወስደን ጥበቃውን ማጠናከር እንዳለብን ተወስዶ ላሉን ጥበቃ ኃላፊዎች ላሉንም ጥበቃዎች በሙሉ ከእንደገና በጋራ በመሰብሰብ ጥበቃውን የምናጠናክርበት መንገድ አድርገናል። እንዲህ አይነት ነገር ዳግሞ
እንደማይከሰት ለማረጋገጥ እንችላለን። ምክንያቱም ጥንካሬያችንን በማየት ነው። በመመረስ ካልሆነ በስተቀር ጥበቃዎቹን በማስተኛት ካልሆነ በስተቀር መዝረፍ እንደማይቻል አጥንተው አረጋግጠው ነው ያደረጉት። ስለዚህ እንዲህ አይነት ጥበቃዎቻችንም ዳግም ስለማይሰሩ በልተውም እንዲህ አይነት ችግር ስለማይፈጠር እንዲህ አይነት ችግር ይፈጠራል ብለን አናስብም። እንግዲህ አቶ ሰይፉ ሞርኒንግ ስታር ሞል ባሳለፍነው ሳምንት የዘረፋ ክስተት አጋጥሞት ነበረ። መረጃውን ሰምተን ደወልን። የሆነውን ሁሉ ነግራችሁናል። ከተመሳሳይ አደጋ ይሰውር ብለናል። ስለነበረን ቆይታ በጣም እናመሰግናለን። መልካም ምሽት ብያለሁ አቶ ሰይፉ። እሺ፣ መልካም ምሽት አቶ ሰይፉ። እናመሰግናለን።